ታመህ ነበር አሉ። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የፍቅር ታሪክን በብዕር ሲስሉ ከለታት አንድለት ፍቅር ተልቆብህ ታመህ ነበር አሉ። ምድርን የዘረጋ አርያምን ያጸና በድቅድቅ ጨለማ ብርሃንን የጠራ አጽናፍ ዓለምን የፈጠረ ባፍቃል ውጭን የሰበሰበ ከምድር አፈር ላይ የሰው ልጅ የሰራ ያሌለውን ሁሉ እንዳለ የጠራ የእጆች ሥራ ካንተ ፈቀቅ ቢሉ ከለታት አንድለት ታመህ ነበር አሉ። ታስበው ዘንድ ሰው ምንድነው በጽድቅ የታወቀ እምታድን እምትገድል ነገስታትን እምትሾም እምትጥል እልፋላፍ መላእክት ቅዱስ ቅዱስ ሚሉ ከለታት አንድለት ፍቅር አይሎ ታመህ ነበር አሉ። ፍቅር አይሎ ልቆ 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 የበደሌን ጥልቀት በጽድቅ ደብቆ የአምላክነትን ጥግ የግርማን ወሰን ላፍታ ሳታስበው ፍቅር አሳውሮ በሰራኸው ማፀን ሰሪን አሳድሮ ብርሃን ከሞላበት ጥግ ካጣ ዙፋን ጧፍ የሚበራበት ግርግም አስመርጦ ከመንደሬ ስትገባ መላእክት ለረኞች ዜና ሲያበስሩ በዳዊት ከተማ የዓለም መድኃኒት ተወለደ ሲሉ የባሪያን መልክ ይዘ በፍቅሬ ትኩሳት ታመህ ነበር አሉ። ደግሞ ገብተ ከመንደሬ የታሰረውን ፍቱት ይሂድ ስትል በገመድ ሲይዙ የእጆች ሥራ በጥፊ ሲመቱ በጭራፍ ሲገርፉ ገልሃን ሲያቆስሉ ፍቅሬ በርትቶብህ ታመህ ነበር አሉ። በኤደን ገነት ውስጥ እርቃኑን አይተኸው ቁርበት ሰፍተህ ያለበስከው በአደባባይ ላይ ልብስህን ሲገፋው እንትፍ ብለህ ካፈር ለውሰው ዓይኑን ያበራህን የፈወስከው ትውልድ ዓይኔ ላይ ሲታፋ ሲያንጓጥጥ ሲቀልድ ይብቀል ተብሎ የበቀለ የዛፍ እንጨት ክቡር ጌታን ሲያንጠለጥል ብርሃን ይሁን ብለህ እንዳልሆነ በምጣር ውስጥ ጭልጭ ድርግም ሲም ሲል ውሆች ይሰብሰቡ ብለህ ተሰብስበው ተጠመው ብለህ ዝም ሲሉ በዚያ ሁሉ ውርደት ፍቅሬ አይሎ ታመህ ነበር አሉ። ዋው ጸጋ ይብዛልን።